ማነው? ማነው? ማነው እንደዚህ የሚያንቋቋው? ማነው? ማነው? ምንድን ነው? ያዎች ከበሩ አረኮ እንዴት ብለ መከታከለው? ምን ይመስል? ምንድን ነው? ስለ እግዚአብሔር እኔ ቤታ አባቴ ስለ እግዚአብሔር እግዚአብሔር አባቴ ስለ እግዚአብሔር አቅመ ደካማ ነኝ ሰርቼ ምላታለሁ ርቦኝ ነው እባክህ ስለ ለተሰንበት አባቴ ታዲያ ቢሩስ እንደዚህ እንኳንቋል የትልቅ ሰው ቤት አይደል እንዴ የተከበረ ቤት የትልቅ ሰው ነው ታዲያ ይመብራቅ ቆጣሪ እንኳን እንደዚህ ማንቋቋት ቆየከቱ አውቂት ባላውቅበት ነው ገና ጀማሪ ተጋብ ነው እንጂ አሁን አንተ ለምን ነው የመጣው ሌቦች ሌቦች ናቸው እናካቸው ስለ ለተሰንበት ጌቴ ዝም ይራዱ ስለ ለተሰንበት ዛሬ ደግሞ በሰኞ ቀን ደግሞ የምን ሰንበት ስለ ገብርኤል ስለ ገብርኤል ገብርኤልም አይደል አለማመን ነው ስለ ስለ ሚካኤል ስለ ሚካኤል ጌቴ ባክ ሚካኤልም አይደል እሺ ካኑን እንኳን አጣቀ እርሶ ሞር ነው ያስታውቃሉ ፊት ወተራስ እስቲ ንገብ ዛሬ እንድነው ለቱ ዛሬ ጨርቆስ ነው እሺ ስለ ጻን ጨርቆስ ስለ ቅዱስ ባኮትን ይርብኝ ጨርቆስ እስቲ ሞት ነው የሚሉትን እነኝ የሰጠሁት እንዴት ነው ሽሮ ሜዳ ያለን እየተጫወተን ያለን ቆርቆሮ ነው አካባቢያችንና ምስማር ነበሩ ቆርቆሮ እንኳ አርጎ ስስር ከዛ ኳስ አልኩት አሳድጄ ገላዋለሁ አሁን ግን አልችልም ኳረንቲን ላይ ነኝ